እንኳን ለአዲሱ አመት በሰላም አደረሳችሁ። የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ኢሳት በዲሲና አካባቢው ለምትገኙ ኢትዮጵያውያን ኑ እንቁጣጣሽን በጋራ እናክብር ይላል። ቅዳሜ መስከረም 15 ከ3 ሰዓት ፒኤም ጀምሮ የማይቀርበት ቀጠሮን ከኛ ጋር ያድርጉ። በዝግጅቱ ላይ ታዋቂ ኮሜዲያን መስከረም በቀለ ከዚህ በፊት ያልተሰሙ አዳዲስ ቀልዶቹን ይዞ ይጠብቀናል። ታዋቂ ድምጻዊ አየነው አረጋ ያመናል በለውን ጨምሮ በአዝናኝ ሙዚቃዎቹ ሊያጫውተን ተዘጋጅቷል። ባለፉት 8 አመታት የኢሳት ጉዞ ውስጥ የጀርባ አጥንት በመሆን ኢሳትን ስትረዱ ለቆያችሁ በዲሲና አካባቢው ለምትገኙ የኢሳት ቤተሰቦች የምስጋናና የኡቅና የምስክር ወረቀት ይበረከታል። በቀጣይ የኢሳት ጉዞንም በተመለከተ ከኢሳት ጠንሳሽ አቶ ግሩሚልማ ጋር ምክክር እናደርጋለን። በሙሉ ጌታሉ ላይ ስም የተሰየመውና በህዝብ ድምጽ መሰረት የተመረጠው የአመቱ ምርጥ ሰው ይፋ ይሆናል። የመግቢያ ዋጋ ምግብና መጠጥን ጨምሮ $40 ብቻ። አድራሻ ዋሽንግተን ኢቲካል ሶሳይቲ 7750 16ኛ ስትሬት ኖርዝ ዌስት ዋሽንግተን ዲሲ 20012። መልካም አዲስ ዓመት የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት።